ወዴት ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ ግን ፖሊስ ቢል ተመልሰን መተናል። ከረባሹ ልጅ ጋር እየመጣነው። በጣም አድክሞኛል። አዳ በጥባጭ ሆነ ልጅ ፋሪሳ ምግሬ ብዙ ጊዜ አላያችሁትም። በጣም በብዛት ተደብቆ ነበር። አሁን ግን አድጎ መሮጥ ጀምሮ ኃይለኛ ሆኗል። ይሄው እንደዚህ ተይዞራቱ ይሄው። እሺ ጉልበተኛ እና ሲራመድ ይወላችሁ። እና አዳም ማጋ ይሄዳል ነው? ያ እዚህ ላችሁ ከሆነ ቪዲዮ ሰርተን ነበር ለፊሎ ጻን ይያልሽ መራመድ ገና እንደቻለች። ያው ሴት ስለሆነች ወደ አባቷ ሄዳ ነበረ፣ ግን ዲፊኒቲ አዳም ወደ ልጅ ታወቀ ነው። መስማት የማይጠበቅበት ነበር አክቹሊ። ይሄን ቪዲዮ ለምን ወደ እኔ ስለሚመጣ ይታወቀስ? ለምን እርግጠኛ ሆነች? አይታወቅም። እሱ ራሱ ያሳየንና ፊሎ የዛኔ እኔ ጋር ነበር የመጣችው። እሱ ደግሞ አዳም አይቶት ደግሞ ለኔ ለምን አልሰራችሁ ብሎ ሊቀየም ስለሚችል እኔም ደግሞ አሁን እስቲ አዳምን እንሞክራለን። ወይ እናቱ ጋር ወይ አባቱ ጋር ለሚሄደው ነው እንደውቶ ነው ታውቃለህ። ይድጋ ለማንኛውም እሺ፣ ያው ተሳክቶላታል። ናና በለው እንኳንም ግን ኔጋ ይመጣ ሁለቱ ምን ኔጋ ይመጡ። ያው ጸጸቱን አልችለውም። እሷ በጣም ተሰለፈሽ ተርፈታል። ከዛ ጸጸት ይሻላል። እንኳንም ሄድክ እሷ ጋር። እሺ ታንቺ በጣም ሁለቱ ምን ኔጋ ይመጡ። ሌላ ነገር ነው ይመስል። በቃ በጣም ነው የቆጨህ። አይገርምህም? ደስ አለሽ እና እጁን ዳቅረጥ ይችላል። ና ና ና ና ና ና ናአዳም ና ና ናአዳምእያለፋእኔ ልግባ እንዴ? ካልሆነ ና ሞክር። ና ና
ና አይሆን ፊሎ እዛ ጋር ኬዲ ቻይ ነው ና ما ده ما قال لي ولكنك تجد انك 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 تجد
አሁን ቦታ አንታቀለ አለ አይደለ አሁን አዳም አዳም የኔ ነው ለኔ አደረል ስል እንግዲህ መከራከር አትችልም ከዚህ በኋላ የተረጋገጠ ነው ማተብ ተመቶበት ዛሬ ወረቀቱ ከፍርድ ቤት ወጥቷል ምንም ማረጋቻለሁ ጡትም አለ ምንም ማረጋቻለሁ እዩት ደሞ ቋጣም እኮ የሚያወራው ከዛ በኋላ ከጡት በኋላ አቤት አቤት አንቺ በጡት ነው ይደለሽ ዞሮ ዞሮ አንቺ ጋር ጡት የሚያገኝ ዳኔ ማመን ግን አንተ ቤት I'm going to go to the house. ለምን እንደው ተቀለ ደስ ያለኝ ስማ ለምን እንደው ተቀለ አንተ ሳትወልድ በፊት ማለት ነው እህትን ወልጄ ከዛ በኋላ መራመድ ስትችል ከአባቷ ጋር ሆኜ ማለት ነው ወዴት ነው የምትሄጂው ብለን ሶስቴ አራቴ ስንጠይቃት ወደ አባቷ አምስቴ ስንጠይቃት ወደ አባቷ ከዛ በኋላ ስማ ስም እንደዚህ የሚቀልጠው በቃ እናቱ ላይ ስለሆነ ከዛ በኋላ አንተ ተወለድ ከዛ አሁን አዳም መራመድ ሲጀምርን ጠብቅና ያንን ቪዲዮን ደግማት አለን ከዛ የወለድኩት ልጅ የባለው ነ ይታወቃል ተባለ ተሰራ ዛሬ የነዱ ሳይድ ወሩን አዛየ እና ብድር ይመልሻለሁ ከስንት አመትም በኋላ ቢሆን ብድር ይመልሻለሁ ብድሬ ተመልሷል ፋኒ እንደዛ እንዳስቀናኝ አሁንም ቀና በለው ቀና ፓፓ ቀና አባቴ እንደዚህ ያየማ ፋልቀና በቃ በምን ለበቀራ we don't know we don't know we don't know ስለዚህ ወንድ ልጅ የተረጋገጠ ነው ለናቱ የሚያደለው አይደራደር ሁሉም ጋር ነው በናይደራደር ወንድ ልጅ ያላችሁ እንዴት ነው ለእናንተ ነው የሚያደለው እናቶች እሱን እስቲ አጣሩልኝ ሲያድግ ደግሞ ነው ያለና ማን እንደሚያደለው እንግዲህ አምሽት ነው ስለዚህ ሁላችንም ወደ መኝታ ሄደን ማለት ነው አዳምም እንግዲህ ጡት ፈልጓል ሰው በዚሁ ልሰራበታችሁ ፒስ አውት ያልኩ ሰራበታችኋለሁ መልካም ምሽት ይሁንላችሁ ኢትዮጵያ ሰላም ሳቅ እንኳን ደስ አለሽ በደግም እንኳን አብሮ ደስ አለን ባባይ አንተም እንግዲህ ምንም ማድረግ አልችልም ለዚህ ቪዲዮ ስንት ላይክ 100 ሺህ 10 ሺህ